ተነስቷል ተነስቷል፣ የመቃብር ደጃፍ ተከፍቷል፣ ድንጋዩ በሩ ተንከባሏል። ከፈኑ ብቻ ነው አስክሬኑ የታል? እውነትም ኢየሱስ ተነስቷል። ደስ ደስ እያለኝ ነው እንጃ ደስ እያለኝ ነው ደስ ደስ እያለኝ ነው ወስዳ ደስ እያለኝ ሃይ ዶጌ ታሪኬ እሱ ሰባይ
የሱስ ሰማይ ምድር አልቻለችም አለቃዋን ግዛ መልሳ ተፋችው ኢየሱስን ታዛ ዓለምና ሰይጣን ዓለምና ነዋር ዓለምና ወረኛ ሲኦል የማይችለው የኔ ኢየሱስ ብቻ ወረኛ አቻይለ ጨቀራኒዮ ገበነጋ ያየሱስ ሞቲ ለሊሳ ሰሮ ሞቲ እንደዳወት ሞተ ተከሳ ከነከ እንጀራ ከከ አትልፍ ወቀለፍ ኦርፋቱ ማለ ኦርፋቱ ማለ ኦርፋቱ ማለ ኦርፋቱ ማለ ወዲያ ነው ኦርፋቱ ማለ ድግም ለጨቀራኒዮ ገበነጋ ያየሱስ ሞቲ ለሊሳንሰር ሞቴጉ ከደዳውስ ሞተ ተከሳ ከነክ እንጅሮ አከከ አትልፍ ኡሃለ አላቹ የሰለላች ወረለ ለጨ ሰመሃነ የማርያም ልጅ አዳኝነ የኔ ፍቅር አንደኛ ነ ከሰው ሁሉ ተለያነ አንተን መሳይ ወደ ላይ
መሬት አሉ እጆቻችሁን አንሱና የመጨረሻ ሰባት ጊዜ ኢየሱስ ተነስተዋል አዋጅ ነው ኢየሱስ ተነስተዋል አሜን ኢየሱስ ተነስተዋል ሁለት ኢየሱስ ተነስተዋል ሶስት ኢየሱስ ተነስተዋል አራት ኢየሱስ ተነስተዋል ኢየሱስ ተነስተዋል ሰደስ ኢየሱስ ተነስተዋል ሰባ ኢየሱስ ተነስተዋል ቤታ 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 እጆቻችሁን አንሱ ሄያው እግዚአብሔር መስከረ ነው የጥላቶቻችሁ ጥንስስ ተገልብጧል የጥላቶቻችሁ ሴራ ተበትኗል ለጥላቶቻችሁ ሰባት መንገድ ወጥቶላችኋል ባንድ መንገድ መተዋል በሰባት መንገድ ተበትነዋል አዋጅ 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 በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ ከፈሩ ብቻ ነው አስክሬን